ሰላም ጤና ይስጥልን ክብራን ተመልካቾቻችን፣ ይህ ልዩ ዝግጅት ወደ እናንተ የምናደርሰው ይሆናል። ደሞም ሳድ ማስነኝ አብሪያችሁም ቆየው። እንግዳችን ዛሬ ዶክተር አስናቀች ወልደ ትንሳኤ ናቸው። ዶክተር አስናቀች ጥሪያችንን አክብሮ ወደ ስቱዲዮአችን ስለመጡ እጅግ በጣም እናመሰግናለን። እንኳን በሰላም መጡ እንላለን። እናመሰግናለሁ ስለጋበዛችሁኝ። ዶክተር አስናቀች ማን ናቸው? ምን አይነት የህይወት ተመክሮ በተለይ ከስራ ጋር የተያዘ ምን አይነት ተመክሮ ይኖሩታል? እኔ እንግዲህ የተወለድኩት በገጠር ነው። በጣም ገጠር ውስጥ ከገበሬ ቤተሰብ፣ ሁለቱንም ያካተተ ግብርናንም ሌላ በንግድም አካባቢ በተለይ አባቴ በዛ ኤሪያን ያደኩት እርሻ ወይም ደግሞ የምግብ ምርት ምን ያህል የህብረተሰብ ገንቢ ወይም ደግሞ ለህብረተሰብ ከሚያስፈልጉት ዋነኛ ጉዳዮች ናቸው ብዬ ነው ማምነው። እንግዲህ ያን የልጅነት ጊዜና የወጣትነት ጊዜ በገጠር ያሳለፍኳቸው ጊዜዎች እስካሁን ድረስ ያለውን ህይወቴን የመራው ይመስለኛል። ምክንያቱም አሁንም ራሴን ገበሬ ነኝ ብዬ ነው የማስተዋውቀው። ምክንያቱም ገበሬ ማለት የሰው እንግዲህ ለሰው ልጅ ከሚያስፈልጉት ውሃ፣ አየርና ምግብ ሶስቱን ያካተተና ሶስቱንም አዋህዶ የሚያቀርብ ሙያ ነው። ሙያተኛ ነው። ከማንኛውም ፕሮፌሰር ይሁን ዶክተር ይሁን ከነዚህ ሁሉ ያነሰ ነው ብዬ ሳይሆን እንዲያውም የበለጠና ከዛ ብዙ ትምህርት የምናገኝበት ሙያ ያላቸው ህብረተሰቦች ናቸው ብዬ ነው የማምነው። ና እነሱ ጋር ነው አሁንም የምሰራው። አሁን በስዊድን ሀገር ከግብርና ምርምር ጋር በተያያዘ ነው የሚሰሩት ዶክተር ትንሳኤ። እስኪ ከዚህ ጋር እያይዘው በዛ ሀገር የሚሰሩት በተለይ አትኩሮ የሚሰሩበትና ያሉበትን ደረጃ ይግለጹልን። እኔ እንግዲህ የምሰራው መንግስት መስሪያ ቤት ነው፣ የስዊድን መንግስት። የስዊድን መንግስት እና በስዊድን ውስጥ ወደ 21 የተለያዩ ሪጅኖች አሉ። ከዛ ውስጥ አንደኛው ነው ኦፕሰላ እና ኦፕሰላ ደግሞ በአካባቢው ካሉት ሪጅኖች በግብርና ከፍተኛ ቦታውን የያዘ ነው። የግብርና መሬት የገጠር መሬትንም ያካተተ ማለት ነው። እና እዛ በገጠር ልማት ዲፓርትመንት ውስጥ ነው የምሰራው። ኦልሞስት ከ18 አመት በላይ ሰርቻለሁ። የመጀመሪያው 7-8-9 አመታቶች በይበልጥ ለገበሬዎች በሚሰጥ ድጎማ ላይ ነበር የምሰራው። ያም ድጎማም ደግሞ የበለጠ ገበሬዎቹ እንዲሁ ዝም ብለው ቁጭ ብለው ሳይሆን ለሀገራቸው በተለይ የአካባቢ ጥበቃን በተመለከተ ውሃቸው ማጽዳት በ50ኛውና በ60ኛው በ70ኛው አመተ ምህረቶች በጣም ብዙ ምንድን ነው የሚባለው ፍጥነት ያለው የእርሻ አግቦት ነበራቸው። በጣም ትልልቅ እርሻዎች ለማድረግ እና እንደገና ደግሞ ተጨማሪ አሁን ለምሳሌ እንደ ፈርትላይዘር ወይም ደግሞ ፔስቲሳይድ የፕሮቴክሽን እንደዛ ነገሮችን በጣም የተጠቀሙበት ጊዜ ነበረ። በጣም ማምረት አለብን የሚባል ልክ አሁን ኢትዮጵያ ውስጥ የማየው ሁኔታ እዛ ነበረ። ግን ያ ደግሞ በጣም ትልቅ ችግር ነው የገጠመው። ስዊድንም ብቻ ሳይሆን መላው ዩሮፕን፣ ውሃው፣ ሀይቁ፣ ወንዙ ብዙ ተበክሏል። እና ያንን የመበከሉን እንትን እንዴት አድርገን ልንቀንስ እንችላለን? ከእንግዲህ ወዲያ ደግሞ በምናመርትበት ጊዜ ለወደፊት ለልጅ ልጅ የሚተርፍና ንጹህ ውሃ የሚጠጡበት ንጹህ ምግብ የሚመረትበትን መንገድ በተመለከተ በተለይ በተፈጥሮ ምንድን ነው በጥበቃ ኤሪያ ላይ ኃላፊነት ነበረኝ የሰብሲዳሪ ፕሮግራም። ከ2007 ጀምሮ ግን ብዙ ፕሮጀክቶችን እመራለሁኝ። የገበሬዎችን የእውቀት
ማዳበሪያ እንደ ገንዘቦች ይኖሩናል። በተለያዩ ፕሮጀክቶች የተለያየ ለምሳሌ በኦርጋኒክ ፋርሚንግ ወይም ደግሞ በተለይ የአየር ጸባይን በተመለከተ እንዴት አድርገን የሚመጣውን የአየር ለውጥ እንዴት አድርገን መክተን ለወደፊት የምግብ ዋስትናን በተመጣጠነ ምግብና በተለይ ደግሞ ጤነኛ የሆነ ምግብ በተቻለ መጠን ከውጪ የሚመጡ ወደ እርሻ ውስጥ እርሻን ምርትን ከፍ ለማድረግ የምንጠቀማቸው ከውጪ የሚመጡ አንዳንድ ኢንፑቶችን እንዴት ብለን እንቀንሳለን፣ መቀነስ አለብን። በሌላው ቦታ ደግሞ በተለይ ትራክተሮች በጣም ይጠቀማል ህብረተሰቡ። ግዙፍ ትራክተሮች እና በጣም ትልቅ ችግር አለ ዛሬ። ምንድን ነው? ምንም እንኳ አብዛኛዎቹ ትራክተሮች ለስዊድንም በአፈር ይሁን በኢሮፕ አጠቃላይ ለዛ አካባቢ ተብለው የተመረቱም ቢሆን ክብደታቸው እየጨመረ በሄደ ጊዜ በጣም ብዙ በመጠቀሙበት ጊዜ የአፈር መደልደል እና ያ የአፈር መደልደል ደግሞ ለእጽዋቱ ከባድ መሆኑን የምርት እድገትንም እንደሚቀንስ እና ያንን ነገር እንዴት እንቋቋመው፣ በምን እንቀንስ፣ እዛ የሰው ኃይል ከባድ የለም እንደ ሀገራችን እንደ ኢትዮጵያ የለም። ግን ያንን የሰው ኃይልን ባይኖረን በምን አይነት መንገድ ብንጠቀም ይሻላል? የትኛውን አይነት የማዳበሪያ ዘሮች ለምሳሌ በተለይ በተፈጥሯዊ የሚገኙ ማዳበሪያዎች ወይስ ኬሚካል? በተፈጥሮ የሚገኙት ማዳበሪያዎች የመሬቱንም ማለስለስ ምን ማለት ትንሽ ከመደልደሉም የሚያለሰልሰው ነገር እና ትራክተሮችን ላለመጠቀም ሁለት ሶስት ጊዜ የሚመላለሱበት እርሻ በትራክተር ለምሳሌ ሲያጭዱ እንደገና ደግሞ መሬቱን ሲያለሰልሱ የነበረውን በምን አይነት እንቀንስ? ይሄ ትክክል አይደለም። እና በተለይ በእንደኛ ሀገር በበሬ አይታረስም ማለት ነው? እዛ አይታረስም። ግን አሁን ይገርማል በፈረስ ትልቅ ተሞክሮ እየተደረገ ነው እንደገና። ምክንያቱም ብዙ ማምረት ብዙ ኮንሱም ነው የምታደርገው፣ በጣም ብዙ ትበላለ እንትን አለ እና ጥሩ ምግብ የተመረተ ከሆነ አየርህን ሳትበክል ባዮዳይቨርሲቲህን የነበሩትን እጽዋቶች እንደገና መልሶ ለማምጣት ብዙ የጠፉ እጽዋቶች አሉ። በተለይ ምንድነው ፈርቲላይዘሮችም ቢሆኑ ብዙ ምርቶችን ሊያጠፉ ይችላሉ። ምክንያቱም አንደኛው ቶሎ ቶሎ እንዲያድግ አድርገው ሌላኛው ደግሞ ወደታችም ያደርጉበታል። በሌላ በኩል ደግሞ የፔስቲሳይድ እና ሄርቢሳይድ በመጠቀም እሱን ኦልሞስት አሁን ኮንቬንሽናል የሆኑ እንኳ እሱን እንኳ የሚጠቀሙ እንኳ ገበሬዎች በጣም ቀንሰዋል። ምክንያቱም አንደኛ ምን ብንጨምርና ብናገኝ የሚለውንና በኋላ ደግሞ በውሃ መበከል ለህብረተሰቡ ለወደፊት ምንድን ነው ትተን የምንሄደው ለልጆቻችን የሚለው ነገር ላይ አተኩረው የበለጠ ብዙ የሚያስፈልጉ ነገሮች ኢንፑቶች ሳይኖረን አምርተን ራሳችንን ልንችል እንችላለን። የግዴታ ግን ያንን ሁሉ እንኳን ያመረቱ ዛሬ ከ40% ነው የስዊድን የምግብ ዋስትና። ግን ገንዘብ አለ፣ ገንዘብ ስላለ ይገዛል። ግን እንደዛም ሆኖ አሁን ትልቅ ካምፔን አለ በተቻለ መጠን ህብረተሰቡ በአካባቢው ያሉ ምርቶችን እንዲገዛ፣ በግብርና ዓለም ያሉ ሰዎች ደግሞ በተቻለ መጠን ህዝቡ ምን ይፈልጋል ብለው እንዲያመርቱ። ይሄ በተለይ ክላይሜት ኢምፓክትን በተመለከተ ነው። ምክንያቱም ትራንስፖርት በጣም ከባድ ነው፣ ውድ ነው። በአሁኑ ሰዓት ደግሞ ትልቅ አሳሳቢ የሆነው ደግሞ የነዳጅ እጥረት ነው እና የነዳጅን እጥረት ለመቋቋም በአካባቢ ያለው ምርት እዛው በዛው የሚመጋገብበትና የሚጠቀምበት እና ሎካሊ ፕሮዲውስድ የሆኑ ፕሮዳክቶችን ከፍ ለማድረግ ትልቅ ርብርብ አለ። ስለዚህ አሁን ካነሱልኝ አንጻር
አሁን በኢትዮጵያው የግብርና አካሄድና ልማድ አድገውበታል። የአውሮፓን ያም የስዊድንን ደግሞ በመርምርና እንደዚሁም በመሪነት እየሰሩበት ነውና በጣም ትልቅ ልዩነት አለ ማለት ነው። በሰው ኃይል በቴክኖሎጂ አጠቃቀም እና በእነዚህ እነዚህ እንግዲህ እኔ መሰራው ትንሽ ላስተካክለውና እኔ እንደ ተመራማሪ አይደለም በዛ ቦታ ላይ መሰራው፣ ግን የመርምር ውጤቶችን እንዴት አድርገው ገበሬዎች ሊጠቀሙ ይችላሉ ከተለያየ ቦታ ከአውሮፓ ብቻ ሳይሆን ከተለያየ አካባቢ ያሉ ተሞክሮችን አምጥተን ፕሮጀክት ፕላናችንን በመናስተካክልበት ጊዜ ምንድነው በአለማችን የሚካሄደው ያለው የትኛው አይነት አካሄድ ምንድነው የምርት እድገት ነው ጥሩ ለገበሬዎችና ከገበሬዎቹ ጋር ደግሞ እየተገናኘን እየተወያየን ምንድነው የሚያስፈልጋቸው። ከዛ በኋላ ደግሞ አማካሪዎች አሉ እና እነዛ አማካሪዎች ደግሞ የምርምር ውጤትን በተመለከተ እና በአሁን ሰዓት ደግሞ ልም ያለ ሳይንስ ብቻ ሳይሆን የበለጠ በተሞክሮ የተዋሃደ ምርምር የበለጠ ቦታ እያለው ነው ያለው እና ገበሬዎችም አብዛኛው ገበሬ እንግዲህ እዛ ሀገር ያለው የተማረ ነው፣ ቢያንስ 12ኛ ክፍል ጨርሷል። በተለይ የድሮ ትንሽ ሽማግሌዎቹ ማለት ነው። ግን በአሁን ሰዓት ደግሞ ያሉት ወጣቶቹ ግን የዩኒቨርሲቲ ሌቨል እውቀት ያላቸው ናቸው። ግን እነሱ በግብርና ላይ የተሰማሩት እና በግብርና ዓለም ስትሰማራ ትልቅ እንትን አለ፣ ዲማንድ አለ። ዲማንዱ ምንድነው? እውቀት ኖሮት የእውነት አፈሩንም ይሁን የከብቶቹንም እርባታ ይሁን ከትምህርቱና ከምኑ ጋር አገናኝቶ በእውቀት ተሞክሮ ነው የሚያደርገው። ይህ ማለት ደግሞ እነዛ ገበሬዎች ወይም እስከ 12ም እስከ 8ም እስከ 6ም ዓመት የተማሩ በአሁኑ ሰዓት ትልልቅ የሆኑት ደግሞ የእነሱ ውስጥ ደግሞ ያለው እውቀት በጣም ትልቅ ነው እና አሁን በተቻለን መጠን በዚህ በካፓሲቲ ቢልዲንግ ኤሪያ እነዚህ ሰዎች የተለያየው የእድሜ ክልል ያላቸው ሰዎች ተገናኝተው የሚወያዩበት አይነት ፎረምም እናዘጋጃለን። ለምሳሌ በኮርስ በጣም ብዙ ሰው ይኖራል። እንደገና ደግሞ ኢንፎርሜሽን እና ዴሞንስትሬሽን በሚለው እንግዲህ ዴሞንስትሬት የምናደርገው የሆነ ፊልድ ላይ ይኖራል። እዛ ቦታ መጥተው የሚካፈሉት ወጣቱም አለ፣ ገና ደግሞ ወደ ግብርና ዓለም ሊገባ የሚፈልጉም ይኖራሉ። እነዛን እንዴት አድርገው ከነዛ ብዙ ትምህርት የምናገኘው የምንቀስመው በይበልጥ ከኤክስፒሪንስ ካላቸው ሰዎች ነው። የብዙ የግብርና ልምድ ያላቸው ሰዎች ብዙ እውቀት አላቸው። ማንም ከየትም ልታገኘው ከየትኛው መጽሐፍ ማታገኘው አለ እና በዛ አንጻር ነው እንትን የማደርገው እኔ። ሞር ግንኙነቱን ነው ማጠናክር። መልካም። እንግዲህ የኛ ሀገር የግብርና አካሄድ በተለይ ከቅርብ ጊዜ ወዲህ ትልቅ ቦታ እያገኘ መጥቷል። በተለይም በመንግስት አሁን አብዛኛው የሰው ኃይልም ከ85% በላይ የሚባለው ግብርና ላይ ሪላይ ያደረገ ነው እንትኑ ማለት ነው። የህይወት አካሄድ ሁሉም ባይባልም አሁን በየጊዜው በትምህርትም በሌላ ሌላ ነገር የመንግስት ስራ ቢመጣም አብዛኛው አሁንም ቢሆን የኢትዮጵያ ህዝብ ወደ ግብርና ነው ያለው። ስለዚህ ያን ግብርና ማዘመንና እንደዚሁም ለሀገር ወደ ኢንዱስትሪ ለማሸጋገር ከግብርና ወደ ኢንዱስትሪ ሀገሪቷ የምትተማመንበት ከዋናው ግብርና ስለሆነ ከግብርና ወደ ኢንዱስትሪ ለማምጣት ጥረት እየተደረገ ነውና እስኪ ይህ ነገር እንዴት ነው ሊሳካ የሚችለው? ብዙ ጥረት እየተደረገ ነው፣ የቴክኖሎጂ ማስፋፋት እንደዚሁም አሁን በስዊድን እየተደረገ ያለው የካፓሲቲ ቢልዲንግ ወይም አቅም ግንባታ በየጊዜው የተሞክሮ ልውውጥ እነዚህ ነገሮች ይደረጋሉ እና የዚያን አክል ውጤታማነቱ ከዋናው የሚሻሻልበት የዚህን አክል የሚታቀድበት ያክል አይደለም እና ምን ቢሆን ይሻላል የሚሰጡት የምክር ሀሳብ? እኔ እንግዲህ እመላለስ ነበር እዚህ ሀገር እና የማየው በጣም የሚያስፈራ አይነት የእርሻ ተግባር ምንድነው የእርሻ አካሄድ ነው ያለው።
ምክንያቱም ምንድነው ማየው በአብዛኛው ሌላ ቦታ ሌላ ሀገሮች ስዊድንም ይሁን ሌላም ሀገር ይሁን ስተት የተደረጉ ነገሮች በ60ኛው በ70ኛው አመት ምረት ስተት የነበሩ ነገሮች እዚህ ሀገር እየተደገመ ነው እና ያ እንዳይደገም በጣም በተቻለ መጠን ባገኘሁት እድል እገልጻለሁ ምክንያቱም የሌላውን ሀገር ስተት እንደገና መልሰን ከምንደግም እኛ ያለንን እውቀት ይዘን ቀስ በቀስ ምክንያቱም በአንድ ጀንበር የሚሆን ነገር የለም የእርሻ አካሄድ ወይም ደግሞ ወደ ኢንዱስትሪ የሚሄድ አካሄድም ቢሆን ጊዜ ይፈልጋል ፕሮሰስ ያስፈልጋል ሁለተኛ አሁን ለምሳሌ እዛም ቢሆን እነዚህ ትንንሽ ገበሬዎች በተቻላቸው መጠን እነዛ ትንንሽ ገበሬዎች ናቸው ሀገሪቱን የሚይዘው ይሄዱ ያሉት ስዊድንም ቢሆን ነው ማለት ምክንያቱም ትልልቅ ብልህ በጣም ትልቅ አይደለም እዛ ያለው ቢበዛ 1000 ሄክታር 1500 ሄክታር ነው ያለው የእርሻ ምድር ይሄ የግጦሽ ምድር የሌላውን ተታየ ማለት ነው ለዚያውም ደግሞ እነዚህ ሰዎች ደግሞ በእርሻ ወይም ደግሞ ስለ ከብት ወይም ደግሞ ስለ አፈር መበከል ወይም ደግሞ ስለ ውሃ መበከል የሚገባቸውና ለዛም ይጠነቀቁ የሚችሉትን ያህል መጠንቀቅም ይፈልጉ በተለይ ደግሞ የነበረውን ስተት አይተው አሁን እንትን የሚያደርጉ እርግጥ በ70ኛው በእንትንም ጊዜ ስዊድንም እንደዚህ አማካሪዎች ነበሩ ልክ አሁን በአሁኑ ሰዓት ኢትዮጵያ ውስጥ ማየው አይነት ማለት ነው ፔስቲሳይድ አርጉ ምን በሉ የሚሏቸው ነበርና ያ ስተት እንደሆነ ቆይቶ ነው የተረዱትና አሁን ያንን መረዳት ደግሞ በተለይ የኛ ሀገር አንደኛ ገንዘብ የለም እንግዲህ አንድ ሀገር እንዲህ ዘርዝሮ የሚያቀርበው ነገር ከሌለው የግዴታ ከሚያስፈልገው ለምሳሌ በህክምና ወይም ደግሞ በሌላ በትምህርት ቤት በኩል ማውጣት የሚገባውን ገንዘብ ወደ ማያስፈልግ የኢምፖርት ውስጥ ይገባል ግን ያ ከመሆኑ ይልቅ አሁን ባለው ሌቨል ምክንያቱም አሁን ለምሳሌ ዛሬ እንደተባለው ወደ 20 ሚሊዮን ህብረተሰብ የኢትዮጵያ ህዝብ ይራባል ግን በፊትም ይራብ ነበር ልባል ይችላልው ነገር ግን እያንዳንዱ ገበሬና የገበሬ ቤተሰብ ሰልፍ ሰፊሸንት ነበር ራሱን ችሎ ምግቡን በልቶ የሚያድር ነበር ዛሬ ግን ገበሬውም የመብላትና የራሱን የማስተዳደር እድሉም ዝቅ ብሏል በአብዛኛው ደግሞ በጣም ትልልቅ እርሻ ነው ያለው ዛሬ እና ያ ትልልቅ እርሻ ወዴት እንደሚያመራን ምክንያቱም በጣም ትልቅ ትራክተር አን በመጀመሪያ ደረጃ የኢትዮጵያን አፈርና የኢትዮጵያን ምንድነው የመሬት አቀማመጥ ይዞ የተሰሩ መሳሪያዎች አይደሉም ዝም ብለው ነው የሚገዙት እነዛ መሳሪያዎች በርግጥ ለኢትዮጵያ አፈርና ለኢትዮጵያ የመሬት አቋም ይመቻሉ አይመቹም የጥናት የለም ግን መግዛት ስላለበት ኢንቨስተር ስለመጣ ያንን ያመጣሉ እንደገና ደግሞ የማያስፈልጉ ኢምፖርቶች ከመአረግ ገበሬውን ያለችውን ዕቀት ይዞ ምክንያቱም አንተ 200 ኪሎ የሆነ ንጥረ ነገር ጨምረ 400 ብታመርት 400 ያለ ጥፉን ማለት ነው ወይም ደግሞ 50 አርገ 100 ብታመርት ኦልሞስት እኩል ነው እና ይሄ የአጨማመርህና ያቀናነስ ሳይሆን ምንድነው ኮንሲኩዌንሱ ያንን ነገር እነዚህ ገበሬዎች በትክክል ትምርት ተሰጥቷቸው ነው ይሄን ነገር የሚጠቀሙት የኡነት የሚጠቀሙት ብዛትና መጠኑ ትክክል ነው ምክንያቱም በአሁኑ ሰዓት በአውሮፓም ሆነ በሌላውም ሀገር ፕሪሲሽን የሚባል አለ ቀጥታ ለሚያስፈልገው መሬት በአንድ ሄክታር ላይ የትኛው ቦታ በዛ እንግዲህ የአፈር ሁኔታ በጣም የተለዋዋጭ ነው በአንድ ሄክታር ላይ የተለያየ አይነት የአፈር እንትን ልታይ ትችላለህ እና ያቺ ቦታ ላይ ነው የት ቦታ ላይ ልጨምር ብሎ ሴንስ አድርጎ የሚጨምር ትራክተር ነው ያለው ማለት ብዙ መጨመር ምን ያህል መጥፎ እንደሆነ ብዙ ስለጨመርክ ደግሞ ያንተ ምርት አገኘው ብለ መደሰትም እንደሌለብና ዛሬ 100 ብትጨምር በሚቀጥለው አመት 125 ካልጨመርክ አይሰጥህም
እና ይልቁንስ ሀገራችን ውስጥ በጣም ብዙ የተለያዩ አዝረት አይነቶች አሉ። የድሆ የነበሩ ብዙ ነገሮችን የሚችሉ እንደገና ደግሞ በአካባቢያችን ያሉ ደግሞ በተለይ ድርቅን በተመለከተ ድርቅን ቶለሬት የሚያደርጉ እጽዋቶችን መትከል እና ገበሬውን የበለጠ ያ ባለው ይዞታ ላይ ባለው ቦታ ላይ ያንን ነገር ቢንከባከቡና ቢያደርጉ ደስ ጥሩ ይመስለኛል። ከሁሉ በላይ ደግሞ ለሀገሪቱ የሚያስፈልገው የምግብ ዋስትና ነው። የምግብ ዋስትና በጣም ኢምፖርታንት ነው እና የሚመረቱት ምርቶች ሀገራችን ውስጥ የሚመረቱት ምርቶች በጣም የሚያተኩረው በአሁኑ ሰዓት ማየው ወደ ውጪ ኤክስፖርት የሚደረግ ነው። በመጀመሪያ ደረጃ ሩዝ ለምን ኢትዮጵያ ውስጥ እንደሚመረት አይገባኝም። ኢትዮጵያ በውሃ ችግር ላይ ናት። ውሃ ፍጆታ የሚያበዛ አትክልት አምጥቶ ህንድ እየቀነሰች ኢትዮጵያ ውስጥ አምጥቶ መዝራት ለዚያውም የባህላችንም አይደለም ማለት እኔ ኮንሰርቫቲቭ አይደለሁም ማለት አንዳንድ ጊዜ መሆንም ያስፈልጋል። ምክንያቱም ስዊድን ድንች ሞር እንዲመረት ይፈልጋል። ምክንያቱም የድንች ምርት ድንች ትራዲሽናል ምግባቸው ውስጥ ያለ ነው እና በተለይ እንደ ነጤፍ እንደነ ማሽላ ሌሎቹ በተለይ ለጤንነት ጠቃሚ የሆኑ ብዙ በሽታ ለበሽታ ማያጋልጡን በተለይ በአሁኑ ሰዓት ብዙ በሽተኞች አሉ። የተለያየ አይነት በሽታ ሰማለሁኝ እንግዲህ በድሮም አላቃቸው ማለት ነው እና ይሄን በተመለከተ ህብረተሰቡ ባለው የግዴታ ትልቅ መሆን የለበትም ትልቅ ሳይሆን እውቀት ያለው እና ምንድነው ማመርተው ለህብረተሰቤ ለህዝቤ ለመንግስቴ ብሎ የሚነሳ አይነት አካሄድ ቢሆን ጥሩ ነው። ሞዴል ፋርመሮች ሊኖሩ ይችላሉ። እነዛ ሰዎች ሰብሲዳይስ ተደርገው ሊሆን ይችላል። ግን ያ የሞዴል እንትኑ ለሁሉም ለ80% የኢትዮጵያ ገበሬ ወይም ደግሞ ለ90% የኢትዮጵያ ገበሬ ያማክላሉ ያስኬዳሉ ቀስ በቀስ እና ወደ ኢንዱስትሪ ላልከው በትንሽ ጎጆ ኢንዱስትሪ የተመሰረተ እድገት ዘላቂነት አለው እንጂ ትልቅ አድርገ አምጥተ ፊንፊኔ ዙሪያ አምጥተ ትልቅ ፋክተሪ ከፍተ ከየአካባቢው እየለቀምክ ያመጣ ይሄ ራሱ የትራንስፖርቱ የክላይሜቱ መበከል የብዙ ነገር አለ። ግን እያንዳንዱ ገበሬ አትሊስት በገበሬው አካባቢ እነሱ ራሳቸው ተደራጅተው ይመች ትንንሽ የጎጆ ኢንዱስትሪ አይነት ነገር እንዲመሰርቱ ማድረግ እና አሁን ለምሳሌ ኦሮሞ ሶሳይቲ ኦፍ ሳይንስ ኤንድ ቴክኖሎጂ ትልቅ አስተዋጽኦ ለማድረግ እየጣርን ነው። እኔም ቦርድ ሜምበር ነኝ እዛ ውስጥ እና ምንድን ነው አፕሮፕሬት ቴክኖሎጂ ያለውን በህዝቡ ላይ የምንጠቀመውን ቴክኖሎጂ ቀስ በቀስ ተጠቃሚ ለሁሉም ሰው ሊጠቀመው የሚችለው አይነት ቴክኖሎጂ መሬታችን እንዳይጎዳ። ምክንያቱም አፈሩ ከተደለደለ እሱን ቆፍረን እንትን ማድረግ ኬት አመጣለ አይሆንም። ደግሞ አንድ ጊዜ ከተደመደመ ደግሞ እንደገና አመርታለሁ ብለ መጣሩ ራሱ ወጪው ከባድ ነው። ስዊድን ዩሮፕ ዛሬ ኢን ቢሊየንስ በቢሊየን የሚቆጠር ኤውሮ ነው የሚያወጡት። ይሄ የመሬት የተደለደለውን መሬት እንዴት አድርገው ማስተካከል እንደሚችሉ እንዴት አድርገው ይሄንን ነገር ለመወጣት ከእንግዲህ ወዲያ እንዳይሆን ምን ማድረግ እንዳለባቸው ምን አይነት አዝርዕት ቢተክሉ ጥሩ ነው ያንን ነገር እንደገና መልሶ አፈሩን የሚያለሰልስላቸው ቅንብርሶቹ ምናምኖቹ ወደ ውስጥ ገብተው ወደ ላይ እንደልባቸው እንዲመላለሱ። ምክንያቱም አብዛኛው እንግዲህ ይኸው እዚህ እንጀል እና ያንን ነገር ነው የሚያስተምሩትና ቀስ በቀስ መሄድ እንችላለን። የግዴታ እከሌ ይሄን ቦታ ደርሷል ይሄ ሀገር ይሄን ቦታ ደርሷል ተብሎ የሚኬን ነገር የለም። አፈር ውሃ በጥንቃቄ መያዝ ያለበት እንትን ነው። ስለዚህ ተመክሮም ሲወሰድ እዛ ሀገር ወይም ደግሞ ትራክተርም ቢሆን ሌላኛውም የቴክኖሎጂ ግብአትም ቢሆን ስራ ላይ ሲውል አንድ ሀገር ተመክሮ ከአንድ ሀገር ተመክሮ ሲወሰድ ከነ ኢምፓክቱ ምን አይነት ኢምፓክት ያመጣል የሚለውም መረሳት የለበትም ማለት ነው። ትክክል። መልካም እንግዲህ እስኪ ከእንትን ጋር አያይዞ ያነሱልኝ አሁን ከሩስ ጋር አያይዞ ያነሱልኝ ባህላችንም አይደለም የሚል አንስተውልኛል እና አብዛኛው ሩዝ ምርት የዚህን ያክል ለኢትዮጵያ አስፈላጊ እንዳልሆነ ነው። ይሁን እንጂ በሀገራችን በአብዛኛው
ስራ ላይ ከሚውሉ ወይም ደግሞ ህዝብ የሚጠቀመው የኢትዮጵያ ህዝብ በአብዛኛው እንሰት አለና ከዚህ ከእንሰት ምርት ጋር የተያያዘ ስራ እርሶ ይሰሩታልና ስለሱ እስቲ ያውጉኝ። እኔ እንግዲህ ያው በእንሰት አካባቢ ነው ያደኩት። ከመጀመሪያ ምን እንደሚያስፈልግ ምን እንደሚደረግ ከልጅነት የጀመሩ ያየሁትና ወጣ ወረዱንም የሴቶችን ምን ያህል በርደን እንዳለባቸው አይቼ ምን ይሻላል የሚል አይነት አመለካከት ኖሮኝ የመጀመሪያውን የዶክትሬት ትምህርቴን በሱ ነው የሰራሁት። በይበልጥ ደግሞ የሴቶች ተዋጽኦ ምን ላይ ነው፣ ምንድነው የሚያስፈልገን፣ ይህንን ምርት ለማሳደግ ምን አይነት ስራ ነው የሚያስፈልገን፣ በተቻለ መጠን ያለው የምርት አካሄድ እና በምን አድርገን ብንሄድ ይሻላል። ምክንያቱም አንደኛ በጣም ከታየው ብዙዎችም ከሚሉት እንሰት ለምንድን ነው ለድርቅን ከሚቋቋሙ እጽዋቶች አንዱ ነው። ከዛም በላይ ደግሞ በተለይ ድርቅ አካባቢ ቢተከሉ የሆነ ኢምፓክት ይኖራቸዋል ብዬ አስቤ ነው መጀመሪያ እንትን ሳስብ ማለት ነው። እና በዛም አካሄድ ደግሞ ምን ያህል ይሄ የሰስቴነብል የሆነ ዘላቂ የሆነ የአመራረት ዘዴ እስከ 1000 ዓመት ከዛ በላይ የቆየ አሁንም ሊቆይ የሚችል አለ እና እንደነዛ አይነቶቹን ተክሎች የበለጠ ማስፋፋቱ በጣም ያስፈልጋል ብዬ አምናለሁ። ከዛም በኋላ ደግሞ ያው በትልቅ ፕሮግራም ኦልሞስት ከ2012 ጀምሮ ለአምስት ዓመት ከአምስት ዩኒቨርሲቲዎች ጋር ሆነን በተለያየ ኤሪያ በምርቱ ለአግሮ ኢንዱስትሪ ቼን እንዴት እንደምናደርግ፣ በተለይ ደግሞ ይሄ የበሽታ ችግር አለው እሱንም ደግሞ ለምንድን ነው ኬሚካል የሚጨመረው፣ ሌላው በሌላው እጽዋት ላይ የምናደርገው ስህተት እየሆነ በዚህ ደግሞ እና በዚህም ኤሪያ ደግሞ በባዮሎጂካል በተፈጥሯዊ ያንን ነገር ለመቅረፍ በጣም ትልቅ በጣም ሰፊ ፕሮግራም ያዘጋጀ ነው። ኦልሞስት ከ280 ገጽ በላይ የሆነ ዶክመንት በእጅ ያለ እና ያንን ነገር ግን ምንድነው የኔ አስተዋጽኦ ከሁሉም ጋር አብረውኝ ከዴቨሎፕ ካደረጉትም ወጣቶች ናቸው በብዛት ጋራም ስንሰራ በተቻለ መጠን እኛ ያለን እንደዚህ አይነት ሰስቴነብል የሆኑ ክሮፖች፣ ምክንያቱም ሁሉ ነገር ነው እንሰት ምግብ ነው እንሰት እና ምንድነው ይህን እንደነዚህ አይነቶቹን አመራረቶች ብንቀጥልበት ሌሎቹንም የማደበላለቅ እጽዋቶችን አደበላልቀን የመዝራት የመትከል ነገሮች በተለይ አሁን ይሄው እንግዲህ እንደምናየው ነው የፀሐዩ የሐሩሩ የክላይሜት ቼንጁ በተለይ እኛ ጋር ነው አፍሪካ ላይ ነው ሞር የሚያተኩረው። ለምን በጠቅላላ ምንድን ነው የደን ጭፍጨፋ አለ። ደኑ ነበር የሚጠብቀው ብዙውን ነገር የዝናብን ሁኔታ የሚያስተካክልልን ያ ነበር። ያ ሁሉ ነገር ተነስቷል። ስለዚህ አሁን እንደነዚህ አይነቶቹን እንዲሆን ነው እንግዲህ በዚህ ኤሪያ ለመስራት ፈልገናል። ግን የሆነ እክል ገጥሞናል። ዶክተር ትንሳኤ አሁን አገር ውስጥ የጀመሩት እንቅስቃሴ አለ ማለት ነው? አሁን አገር ውስጥ የጀመርኩት እንግዲህ ልጀምር የመጣሁት በአሁኑ ሰዓት ያ ትልቅ ፕሮግራም ነው። ያ ፕሮግራም የገቨርንመንት ኢንተርቬንሽን ፈልግ ያለው እንደገና ደግሞ ሀገር ውስጥ ያሉ ባለሀብቶች ኢንተርቪን እንዲያደርጉ ነው የመጀመሪያው አላማ የነበረው። ምክንያቱም በእኛ ራሳችን የተጀመሩ ምርምሮች አንደኛ ኦነርሺፑም የኛ ይሆናል። እንሰትን ራሱ ፓተንቱንም የመያዝ እድል ይኖረናል እና በራሳችን ጀምረን ግን ለማንኛውም በዓለም ላይ ያሉ ማናቸውም ዩኒቨርሲቲዎች፣ ተመራማሪዎች እንዲገቡ እናደርጋለን። ግን መጀመሪያ መነሳት ያለብን ራሳችን ነን። ብዙ ገንዘብ ይመስለናል፣ ግን የወደፊት የሚሰጠን ውጤት ግን ለራሳችን የምርምሩ ውጤት ራሱ ራሳችን የምናስተካክለው ነገር ይሆናል ብዬ አስባለሁ። እና በዛ ነው እንትን ያለው አሁን ደግሞ እንግዲህ የመጣሁት 5 ሳምንት ሆኖኛል።
የበለጠ ያየንሰቱ በራሱ ቦታ ይዞ እንግዲህ ኔጎሼት ምናረግ ወይ ምን እንነጋገር እድል አልተገኘም። አየ ከመንግስት ጋር የመገናኘቱ ቀላል አይደለም፣ ግን እርግጥ እንተገናኝተናል። ግን አሁን የመጣሁት በስዊድን ላይ በስራ ዓለም እያደረኩት ያለሁት በተለይ ኢንፎርሜሽን ኤንድ ዲሞንስትሬሽንን ራሱ ገበሬውን እንዴት አድርጎ በትንሽ መሬት ላይ ራሱን መቋቋም እንደሚችል በተለያየ ጽዋትን ተክለ በደንብ የተመጣጠነ ምግብ አምርተህ ቤተሰብህንና አካባቢህን የምትረዳበት ኢኮኖሚያቸውን የሚያስተካክሉበት በተለይም ደግሞ በፊንፊኔ ዙሪያ እንግዲህ ግልጽ ነው። በሀገራችን አሉ ከሚባሉ በጣም ለም መሬት ይሄ ነበር። ግን አሁን ወደዚህ ነበር የሚያሳዝነው። ግን የድንጋይ ካብ ሆኖበታል። አዝናለሁ። አይ ሆፕ ከእንግዲህ ወዲያ ያ ነገር እንደማይደገምና ያሉት መሬቶች ደግሞ ምግብ እንዲያመርቱ። ምክንያቱም አፈር ማለት ከአንድ ኪሎ አፈር ለኔ ወይም ደግሞ ስለ አፈር ለሚያውቅ ሰው ከመቶ ኪሎ ወርቅ በላይ ነው። ይህን ማወቅ አለበት ህዝብ። ምክንያቱም አፈራችንን ባበላሸን ቁጥር የምንበላው ምግብ እናጣለን። ወርቅ አንበላ አይደል? ስለዚህ ይሄ ነገር ነው። እና እነዚህ በተለይ የተፈናቀሉ ገበሬዎች እና በአሁኑ ሰዓት ደግሞ ትንሽ መሬት ያላቸው አንድ ሄክታርም ሊሆን ይችላል፣ ሩብም ሄክታር ሊሆን ይችላል፣ እነሱ እንዴት አድርገው አምርተው ራሳቸውን የሚችሉበት ነገር፣ ይሄን ተመክሮ ደግሞ ከገበሬ ጋር የምሰራው ስራ ነው እዛ። እና እዚህ መጥቼ ከኦሮሚያ እርሻ እና ልማትና ተፈጥሮ ሀብት ልማት ኃላፊ ጋር ተነጋግረናል። አቶ ዳባ ደበሌ ናቸው። ከተነጋግረን እነሱም አምነውበት ከላይም ይህን ልሰራ ነው የሚሄደው ልሂድ ብዬ ጠይቄ ነው የመጣሁት። እንግዲህ አሁን እዚህ ደግሞ ያው ከወደ ታች ትንሽ መጎሻሸም አለ። ያው ያለ ነገር ነው፣ ለውጥ ነው። ለውጥ ደግሞ እንቅፋት አለው። ግን አሁን ብችል ጀምሬ ብሄድ ደስ ይለኝ ነበር። ግን ነገሮች ማነቆች አሉ። እንግዲህ ይህንን ደግሞ ያው ያለው መንግስት ከበላይ ያለው አይቶ ይህ ነገር ለምን ይሆናል የሚለውን እንትን ያመጣል ብዬ አስባለሁ። ካልተሳካም ደግሞ መምጣቴ እንደሆነ አይቀርም። ምክንያቱም ለሀገሬ ለህዝቤ እዛ 600-700 ሄክታር በሳምንት የምኳትንበትን የማየውን እርሻ እዚህ ደግሞ መጥቼ ቢያንስ 1000 ሄክታር እየዞርኩኝ በእግሬ እንግዲህ ትንሽ እድሜም ገፍቷል፣ ግን ያው ገበሬ እስከሆንኩ ድረስ የመሄድ አቅሜ አሁንም አለ ብዬ አምናለሁ እና ልረዳ እፈልጋለሁ። መልካም። እንግዲህ አሁን ባነሱት ጉዳይ በተለይ የሚመለከተው የመንግስት አካል በግብርና ዙሪያ ከሚሰሩና ለማዘመንም ይሁን ለማስተካከል ወደ ተሻለ ደረጃ ለማምጣት በሚደረገው ጥረት ውስጥ የእርሶ እውቀትና የእርሶ ጥረት ከፍተኛ ስለሚሆን ትብብር ያደርጋሉ የሚል እምነት አለን። ዶክተር አስናቀች ወልደትንሳኤ ጋር ያደረግነው ቆይታ ይህን ይመስላል። ዶክተር አብረውን ስለ ቆዩት በጣም እናመሰግናለን። ተመልካቾቻችን ዝግጅታችን እስካሁኑ ነበረ። አብራችሁን ስለ ቆያችሁ እጅግ በጣም እናመሰግናለን።